ከብርሽና ግዝማቀን ሽርና ቅናት ክንክነት ክንድናውን ሽርና ወደ አማራ ሚዲያ ኮርፖሬሽን አሚኮ ሆምጣና ስለክብለ ዝርብ ግሬዝብ ጅንጥናይ ኢናጅ ጋራንስክ ሚዘንዝነኩ ነንቆሽ ሚዝረክ ታጎችን ዘነው ሰትልችን ሽንኩኑን ሚዝረችን ዘናንስ ዘመኑ መለሰና ስቱዲዮ ልተርኩ ኢናጅ ጉን ተጻብነቃነኩ ላብጠው እንትነለም ዘመኑ ወዝዳ ተትረት ዳለማ ወራየር ሚዝረዝርኩ ኢናጋለት ኢዝ ቀሰም ሚዘንዝኩን ኸግስፈው ንግርንዝማ ጽብንዝ ክብር እንደሚርሸውዝ ሚዝረችን ዘናንስ ያን ቸልረክ ሚዘንዝኩን ያው ነንትሰቲዝ ኢትዮጵያ ተላቆስታን ትንገር ቺተሽተው ግደነስ ጽብንዝ ክብር እንደ ክብረን ቺንሸውድና ቺተሽተው ኩሻቅ ተማቅጠን ዝወይድም ግሬ ጨበቅ ሳት ጨበቅ የሚያኖቸርሸው ቆሻም ቺንሸውድ እንጂክ ጻጻሽት ወይት ላዋዩ ገበኩ ይወድት ዲና ምርሸት ቺን ዘናንሲ ነንትሰቲዝ ወይት ላቆስታን ትንገድ ጻለት አቀው ትነክት ጓነጂክ ጽቦ ጣይት እንድትይክን ቺተሽተው ግደነስ ኸግስፈው ኒግረነኩ ታይተን ድንቀም ላውጥቅዘ ጭሶይን ነንትሰቲዝ ጽብሮ ጽብንዝኪ ብርንዴን ተርጠማጥን እንዝ በጉይነውም ነንትሰቲዝ ዊን ጽቦም ኸምዘዲን ንቀምቱ አግሮ ተኽዘ ጸያቤን እኔን ትቲክን ቆሽ ችተሽተ ጉደንዝ ኸጊስፈው ኒግርን ችተዝም ወይትዝም ላጥ ጽሌል ድበር ላቃቁል ቅነ ሐስብዘው ጉደንዝ ዜን ጻንሽታን ችንሾዲን ንልቆቅጭቅ አሩሸት ሀዝብድ ቆሽ ቆሽዋ ጻብ ችንዘኩና እኔን ኸግስፈው ኒግርንዴን ቺተች ተጉደነዝ ነንትሰቲዝ ግዝግዜት ኒ አቀኑ ዲክቲን ብሄርቅስ ችግኖዴን ጻቶዝ ክፍል ድም አርቂሶ ድወረኝ ነንትሰቲዝ ግዝግዘናንስ እንቅቅ ኒግርንል ጥዋ ቀንስክ ገጠር ስኪርም ሀትሜል አጢስክ ቺተች ተጉደነዝ አራሳው ጨብረው ጉደነዝ ግዝግዘናንስ ሚቻው ጉደነዝ እንቁጠናይ ዊትቁማይ ንታ ጊዜ ዜናው የናንስ ቸርሳ ጉደንዝ ኸጊስፈው ኒግርንዴን እቀነ ሀስብ ዘዋቀ ኖዴት ግዝግዘነ በኖዴት ዊቱ ግዝግዘነዙ ገበጽብሽም ዚልቀው እክሰነስ የዋቀ ኖዴት ክሳያጻይሽት እኔን ንቀምቱ ጥቅሰጻይ ችንሸኩነቴን እንጂ ክሳያጻይሽቴን ነህነ ነንትሰቲ ሸቀጥ ዝመ ጊብርስቱ እጅግ ትፋጥርሽኩ መንግስት ቺተሽተ ጉደነዝ ግብርት አልሰናስ ሚኩረጻበኝ ችንሸወድ አቅሽም ግን አልቶ ግብርት ዴን ኸዝቢዙ እግዜጅግ ማዝንጽ ሾም አየውም ወይድም ንዝልክ ማጽንጽን ሸውም እግዝግዘልን ጦ ማየውምና እኔን ንቀምቱ ጥቅዘፋ ጥርተርኩ እይን ይነቁጅግ ጣይትንድ ኸጊስፈው ኒግርንድ ቆሽ ቆሽ ግብርስቱ ጅንግ ትተረነው ዴንቆሽ ጽብንዙ ክብርንዴት እቀነ አጉሮ ጻባን ችንሸኩና እኔን ጽብንዙ ክብርንዴንቆሽ አውልም ኢትዮጵያት ጁኔል ችክሰኩ የኑ ቸሶ አቀሽም ወይት ላቃንድ ጎረውን ፊንቅርሽጅግ ጸያጻሽት ነንት ጻውተዙ ችክሰጅግ ጸያጻሽት ወይት ኸዝብዴት ንችክሰጅ ዲርብርብ ሸው ጻብ ችንሸኩ ይነቴ እንዳጊስ ወረን ምላስን ጥንቃ እኔን ጻብጠጡ ተጻበጉ ገበን ዘይ ወረን ጥንቃ የንቃልና እንዲ ወረን እንዴ ላውድ ኸጊስፈው ሻቅጠማቅጠንዙ ጅሉሉዘ ችክሰ ፋጥረ ነው ዴ ላው ግለሰብ ወይም ላው ንሉ እጅር ላዊስ ጅብ ኪብሮዝንት ችንቀቁ እኔ ናጸ አርሽን የምጭ ጻጻሽ ትንግ ናጸ አርሽን ህግድም ግዝግዘ ለላቋቋንስክ ነንም ለላቋቋንስክ ንታት ሸንገ ጅሉሩዝን አውልም ቀኖዙ አገነጻ ያቆማይ እንደ አውልም ቀኩ ክድቆሽ ንታት ሸንገ ወይዴት ክቢስ ነው ደነቴ እድጎል ጽለት ክልል በንኩ ግብርስ በንኩ የናጎልቆሽ ቀንዙ ቀኖዙ በንኩ እኔን ሊንገድዛይ ቺፕሰኖ ቸልሺ ዮዚያ አውም ንትሸንገ ቀኖዙ ገበኩና እኔን ቆሽ ኸዝቢዝ ጎነስናንዳ አውም ሻቅጥማቅጥል ክቢያሚን ንቀምዙ እኔን ናጸ አርሽን ንርማቀሽ ንቀምቱ ችክሰጽ አይተርኩ የነቴን አልስንዙ ችክሰምኩ አልስንዙ ችክሰነት አቆ ግብርት ኸዝቢዝ ጓል ተማዩ መንግስትልም እጅንት ጸያዊ እኔን ቀንቀምቱ ችክሰጽ አይዊ ወራንኝ እኔንም ግብርስቱ እጅንት ጽቦዚያ ከተሰን አሬል ችግነው ቸርሻው አቆዚያ ወይድ ክቢው አቀኑዲን አራሶኝና መንግስት ጎት ማቀሽ አልስንዙ አገነዴን ኔስ የጠማጥን ኸዝቢስ ዋቅረኩ የነቴን ናዛ አርሽን የነው ይልም አቅሽ ወይ ቆሽ ነው ይጽበው ገበድን ምን ህግድ የትግብሩ ጻበ ነው ይልም ህዝብ ዝዋቅራክ ትንሸኩ ነን ስለዚህ ሶርጠ ዋልጠን ቁርሸንላስ ቅሻውን ችንሸው ድንጎ ባህር ዳር ተጎድ ቃልና እንድ ሶርምን ለርና ኮላሽ ቅሻው ሶርጠን ሶርጠ ተቀኩላጥ ዘይት ተቀኩድም አቅሽ በልተራ እንዲ ነው ቆሽ ወራሬት ነን ነን በልተርን ቅም ቆሽን ችንሸውዴን ኦማር ዘይት ሸኸዝ ላጥስ ቅሻው ችንሸኩ ሰብቁጠት ልን እና እንዛግዝ ነህነ ወኸምረትል ኒግርንዝመ ቀጣንዝ ውፅፅሽን ዲኮታ አቀኩ አት አለሙ ተዘረጋ ልፅንን ትንገድ እንዳት ክሰናንስ የናቀምቱ ክሰ ይወንኩንን ይን ነኞም ይዝረድ ወረኝ ላውድ ድጎመ ወይንም ከበዙ በጀት አልስጠጻብሽትኩም መንግስት ዊትወይም አቀዋዮም ጽጫኩ ሚሊየንዝ ሊንገላ ሸኽዝኒ አቀው ቁርሽን አልስሽም እኔን አቀዋዮም አቀሽም ግን ጊዜው ክሰ የሆናስ ግን ሚኩርሽኩ የው የወይን ጽጫኩ ሚሊየን ቆሽ አውርም ችግሻ ያቀኑ ዲን ጋር ጽንጎ ዲን ጋይም መንግስት ስራ ሸጥዝ ሰው ጠላ ኩንታልስ ችንጎ ክጣብ ከበጻማንሽ ሚኩርሽኩ ሰው ጠላ
ኩንታሊነት ዞን ብሄር ጭሰንጭ ሰይተግዝ ላንጥሽኸስ ሰውጠላት ለርንስ ዘሰራሸት ችንሽሞኩ አንጅ ጻያጻይ ስን ቃልና እንድም ውርም አውርልም ችንዋየውምና ዘይሱ ከበዝማቀሽ ላጽሽ ሰውጠ ሸኸዝ ሰውጠላት ጽሽ ሲዘ ዘይቱ አልስንኩ እኔ ማቅሽ እንቅልክ ችንግ ተዋየውም አልስንኩ ነው የናንስ ቁጠኝ ላይውርም እኔ ልጥይሽ ተዋየውምና እኔ ሰውጠ ሸኸዝ ዋልጠዝ ሸኸዝ ኔዴን ሰውጠላዝ ዋልጠ ሸኸዝ ኔዴት ህዝብስ ችንግ ዘናስ የሚኩርሽኩ አቅም ውርም ለውጠ ነስዮ አቅነ ጅግ ጻያጻይሽት ነንም ትኩረት በነው አቅነ ዴንግ ችንግ ነው የሚዝረድ ቃሊ ሰውዴን ስኳርል ግዘንል ላጥም ገበንል ቀንኸዮ ችክሴን ጽቦድ አጊስፈው ሸቅጠን ዝውጅሉ ዘድ ጻያጻይሽት ጻውተ ጅግ ላብጥ ሰራሽናንት የሚኩርሽኩ እክሰናንሲ ነቴን ጻውተድ ሰራሽ ተጦሸኩ ንግርንዙ ቢሮድም ሰራሽ ተጦሸኩና ንንገ ጽፈሽ ግን ጥዛይ ላብጠ ሰራሽኑ ነንትሰቲዝ እቀነ በንዞ ገባክችን ሸኩ ጻውተድን እግዝግዝ ይወዚያ ነንማቀሽ ወይዙ ክቢንድን ማነ እችተሽ ተጉደነዝ ሻቅጠማቅጠንዙ ምርተ ግብርተንዙ ጅሉሉዝ እንዴት ሀጊስፈው ንግር እንዴት እግዝግዘኖ ቸርሻውምና እኔል ሰራሽኑ ጦሸው አቀኑ ዴን አታለሙ ተደራም ጋልጽንውድ አንጂክ ጻያጻሽ ተወርኝ ነንኳናሽ ጽቃ ሚሊየንስ ላዝ ለርሻቆ ሽኽዝኒ ቁርሽን ኸጊስ ፈቁ ንግረንጢስ ጻይኖ ቸርሽኩ እኔ ንግዘሪን ቀሎግ ዘያም ጽቃ ሚሊየንስኒ ጽቃ ሚሊየንነት ላው ቢሄር ተሰነል አንቁታ ኸጊስ ፈቁ ንግረን ጻይሽ ወይነት ወርቁታች ክሰጥ በንገድ ቃሊስ ወይነና መንግስት ግዝግዝ ወድማ መንግስት ግዝግዝ ኸጊስ ፈቁ ንግረን ጻያው ቁርሽኒ እኔ ንየነት ጻይሽ ጉድኝ ጻይሽ ይቆሽ ንጽቁታቆሽ እንዝኒም ጊምት ቸኩና ነንትሰቲዝ ፍጭራ መቃ ዳቂንከት ንግራው ይነሽቶድ ሀትሜልም ገጠሬልም የነቴ እኔን ቆሽ ላውዝም ላያዝም ናልቆ ቅዳ አሮጦ ቸለኩኝ ከዝብት ጥቅረት ቃልና እንዳቃንድ ነማቀሽ ቀናኸዮች ክሰሊን ችንሸውድና እኔን ጽቃ ሚሊየን ዴት እግዝገዘኖ ቸልሸዋቀሽ ምነት ሰቲዝ ተሮይዝም አትር ሰራሽ ጠጦሸኩ ጻውተ አካል ዴን የወፃይን ዲቆ ዲቆች ተውዴን ንግርዝመ ቀጠነዙ ጸቶችን ዲቆ ታወኩ አታለሙ ላያይሞ ደወረኝ መንግስት ግብር ዝዋል ስኒል ሰራሽ ጠጦሸኩ እኔን አልተው ቁርሽ ደን ጽጫኩ ሚሊየን ችን አውልም ችንግራ አይደም ተሮይዝም አቅሽ ኒል ሰራሽን ቸልሽ ይወዚያ እኔን ከዝብ ደን ነንም አቅሽ ችክሰል ችክሳ አቀምን ጥቅዘል ጥቅዛቀምን ችንግሾድና ላይ ጆነስ ቆ ቺት ሾድ ወሪን ወይት ከዝብል ነንትሰቲዝ ችተች ተጉዮነ ችክሰሌን ኪርዮም ፊንቅርሽ ደን ጽባገር ንጽቦድ እኔ ችግዛ ጻሽ ጥቆሽ እኔን ጽብዙ ኪብሪዝም ሀጊስ ፎን ይግርን ጥቆሽ እን ጽቦ ጉደንዝ ቃስሎ አቆዚያ ሀዝብ ነንም ሀደገላ ቃንስክ ሰራሽኑ ጡሽ ዋቀኑ ደን ጋልጽት ወደን እንዝም እንቅ ውሸብለድ ማነ ጻውታ አካል ደን ዋቅሮ አቅርሽ ነውዝ ሚዝረ ይሆነውዝ ግዝግዘ ነውዝ እንዝም እንቆሽ ድበር ጽቦ ገበደት እድጎላሽ ዘልቆዝ ከርጣጡ ሾክ ዮ ዋቅሬን ሀዝቪስም ጽቦን እንቅልቅም ጽቦ ደን እንቴ እኔን ጥቆሽ ነነማቀሽ ይንኒና ሚርሸት እስቲተሽቶ ሚዝረችን ዝናውን ችንችል ኮርጨብችን ዝናውን ችንችል ሚርሸት አካልቆሽ ኔት ስራሽ ጥንጦ ሾክ ዮ ደት ይናንቅም ስራሽ ነ ጦሾክ ዮ ደት እንቴ ናጻ አርሽን ለማቀሽ ጊ ማክተን ጦሾክ ጊ ግበን ጦሾክ ዘሚን ናጻ አርሽን ነውዛ ዘሚን በርሰኖ ገበጽ ቦዚያ ሀዝብል ጽቦው ጠቅዘሬትነንም እክስተ ቸላዋ ቃንስክ ሊንግ ገበንዛት ሊንቱ ጻይኖስ እግዝግዘኖ ቸርሾ አቀኑ ዴትነን ተሰቲዝ ሚርሸኩ ሀሰምንስ ገይነቴ እንጂክ ጻያጻሽትም እክሳጠጡ ሸኩ ይነጉ ገበንስ ወርኝ ጠቅለዝ እንዳይ ጋልጽኖ ገባንዛት እግዝግዘኖ ስከስነ ማርክረም ጻበኖ ጡሸኩ ማርክረነት ሀዝቢስ ጽቦች ችክሰሬተ ሀዝቢስ ችግነ ጡሸኩ ሀዝብድን ጋልጾ ገበሬት ቆሽ ዲግብር ጻመናንሳ ሀለጻሽት ስራሽት ዮዚያ ሀዝቢዝ ጓቅረሬት አሁንም ኪርጡ የኖቸር ሸዋቃንስክ እኔ ተሮሪዝም ጫረም ተረማቃንስክ ሀዝብድን ጉዘዊዝ ጓ ንግርን ይዝጎ ላያሰብዝ ጎ ጡጣማጥን ጻብሽቶ ጉደነዝ ጸብንዙ ኪብር እንደማነ ሀጊስ ፎ ገበሬት እጅንዝ እክሰኖ ጡ ሸዋቃኑ ዲን ሚርሸውዴን እኔን ተኮኩ ሚዘንዘኩን ሚዘንዘኩን ዘመኑ ናስቲዶል ታትር ናይሮሚዝሬዝ ቀንጻ ሚዘንዘኩን ቀሰውን